ስላሉ ኮነኔ የለባቸው በግ ያልተቻለው እግዚአብሔር ልጁ ኢየሱስ ክርስቶስን ልኮ ከሞት ህግ ኢየሱስ የህይወት ህግ ሰጥቶ ነጻ ወጣ የኢየሱስ ህግ የህይወት ህግ ነው ህጉ ደግሞ ቅድስና ኢየሱስ ህጉን የገለጠው በመሞት ይሄ የሚኮንነን የሞት መንፈስ የወደቀው በክርስቶስ ሞት ክርስቶስ በሞቱ ህግ የህይወትን ህግ ነው የሰጠው ህጉ ደግሞ የቅድስና ህግ ነው ማንንም ያለ ቅድስና እግዚአብሔርን ደስ ማሰኘት አይችልም የእግዚአብሔር ህግ በእናንተ ላይ የሚገለጠው የህይወት ህግ ነው ህጉ ሲገባ ከህይወት ላይ የሞትን ህግ ነው የሚያነሳ የምድርን ህግ ካንተ ላይ ይወስድና የጥፋትን ህግ ካንተ ላይ ይወስድና የህይወትን ህግ ልጁ ኢየሱስን ሲገልጥ በመንገድ ላይ ብርሃን መብራት ይጀምራል በእግር ላይ መብራት ይጀምራል ወዴት እንደምትሄድ ይመራል ያልተቻለው በስራት ጠቦት በማለድ በብሉይ ኪዳን ላይ አንድ ሰው ከኮነኔ ለመውጣት በአመት ከሁለቴ በላይ በሬ ያርዳል እጃ ይሰዋል ግን የለም አሁንም ሰውቶ አሁንም ይኮንነዋል ወደ እኔና ወደ እናንተ የመጣው ይሄ የህይወት ህግ ከኮነኔ ያወጣን ህግ ነው ህጉ ደግሞ በአንተ ላይ ብርሃንን ያበራል ብርሃኑ ደግሞ ቅድስና ነው በቅድስና ውስጥ ነው እግዚአብሔር የሚንቀሳቀሰው ቅድስና በሌለበት ጨለማ ይሞላል ሞት ይመላል ዛሬ ነግራቸዋል የቅድስና መንፈስ ቤታችሁን ይቆጣጠራል ምስጉን ነው በክፎች መንገድ ያልሄደ በአጥያተኞች መንገድ ላይ ያልቆመ በፌዘኞች ወንበር ላይ ያልተቀመጠ እርሱ ህጉን ቀንና ሌሊት ያስበዋል ምን ማለት ነው እግዚአብሔር ምን ይያለ ነው እዚህ ጋር በክፎች ምክር አትሂድ ይያለ በአጥያተኞች መንገድ ላይ አትቁም ይያለ በፌዘኛ ወንበር ላይ አትቀመጥ የክፎች ምክር ላይ በቆየ ቁጥር የእግዚአብሔርን ምክር መስማት ታቆማለህ ክፉ ባልንጀራ መልካሙን ጠባይ ያጠፋል ይህ መልካም ጠባይ እንዲኖር የሚያደርገው ይህ የህይወት ህግ ነው ፍሬን የበጠሱ ብዙ ክርስቲያኖች አሉ በዚህ ዘመን ፍሬን በጥሰዋል በቃ ፍሬን የበጠሰ መኪና ተቁጭም ሰውን ይገጫል ያገኘውን ይገጫል ያገኙትን የሚገጩ ብዙዎች ናቸው እግዚአብሔር ያላስተማረውን የሚያስተምር ህጉ ቅድስና እግዚአብሔር በማይራመድበት አትራመድ እግዚአብሔር ባልቆመበት አትቁ የክፉ ምክር አለ አጨብጫቢ ብዙ አለ ዋው የሚልል ብዙ አለ እነሱ መንገድ ላይ የሌለ ነገር የለ እነሱ ወንበር ላይ የማይቀመጥ ሰው የለ እሱ ጋር አትጠጋ ነው ያለ እግዚአብሔር እሱ ጋር ከቆም የእግዚአብሔርን ህግ ማሰብ ታቆማል ለምንድነው ብዙ ክርስቲያን የእግዚአብሔርን ህግ ማሰብ ያቆም በክፎች ምክር ላይ ስለተጠመደ ይሄ የህይወት ህግ የሚባለው ነገር እንዴት ነው የምታዩት ይህ ህግ እኮ ከምድር በላይ ነው የሚያራምዳችሁ የህይወት ህግ ህይወት በሌለው ነገር ላይ ህይወት የሚሰጥ ነው ህጉን ስታስብ ምን እንደምትሆን ታውቃለህ በወንዝ ዳር እንዳለ ዛፍ ፍሬው እንደማይደርቅ ቅጠሉ እንደማይደርቅ ሁሌ ታፈራለህ የእግዚአብሔር ህግ ፌዝ አይደለም የእግዚአብሔር ህግ ክፉ ምክር አይደለም ዛሬ ሄዳችሁ ያላችሁት በማን ምክር ነው ብዙ ሰዎች በዚህ ተቆላልፈን እንገባለን ብለው ከእግዚአብሔር ህግ ውጪ ሆነው በሌላ መንገድ ተጠምደዋል በኃጢአተኛ መንገድ ላይ ቆመዋል ይህ ህግ ቅድስናን ነው የሚገልጠው ክፉ ምክር የኃጢአት ነው የኃጢአተኞች መንገድ የሞት ነው የፌዘኛ ወንበር የሚገድል ነው እሱ ጋር ስትኖሩ ኑሯችሁን ማስፋት የምትፈልጉት ምድር ላይ ሰማይ ያለውን ትረሳላችሁ እግዚአብሔርን የምትሰቀጭቁት ለምድራዊ ነው ለምን ይሄን አላሟላህም ነው የምትለው ክፉዎች የእግዚአብሔርን ጸጋ ነው ከውስጥ የሚወስዱት ብዙ ክፉ ትምህርቶች በቤተ ክርስቲያን ውስጥ ገብተዋል እውነተኛው የእግዚአብሔር ቅድስና እንዳይገለጥ በጸጋው ድናችኋል እንደፈለገ መሆን ትችላለህ እንደፈለክ እንድትኖር አይደለም የህይወት ህግ የተሰጠ ህይወቱን እንድታበራ የክርስቶስ ህይወት የሚበራ ህይወት የሆነ ቦታ በርቶ የሚጠፋ አይደለም በርቶ የሚቀጥል በኃጢአተኛ መንገድ የማይቆማል ምስጉን ነው እሱ ይላል ህጉን ሲተኛ ያስባል ሲነሳ ያስባል መስሪያ ቤት ያስበዋል እያንዳንዱ ቦታ የሚያስበው የእግዚአብሔርን ህግ ነው የራሱን ነገር አይደለም ያስበው እንዴት አድርጌ በቃ ዘመኑን እንዴት በቃ ዘመኑን አንዳንድ አገልጋዮች እንደዚህ ዘመኑን በተመለከተ አረ የሰማዩን በተመለከተ ነው የምናገለግለው እግዚአብሔር የሚለውን ነው የምናገለግለው ሰው ምን ይላል እስቲ ጉባኤው ይጠናና የጉባኤውን ልብ እናገለግላል የእግዚአብሔርን ልብ አገለግላል እሱም ይናገረኝን እናገራለሁ ዛሬ እግዚአብሔር ካልወሰዳችሁ መንገድ ትመለሳላችሁ ቅድስና ከህይወታችሁ ሲጠፋ ክርስቶስን ማሰብ ታቆማላችሁ የቆሮንቶስ ሰዎች ክርስቶስ አልሞተም የሙታንም ትንሣኤ የለም የሚሉ አስተማሪዎች ገብተው የቆሮንቶስ ሰዎች ከእግዚአብሔር ከልጁ ኢየሱስ ህግ እያወጡ ነበር መስመር እየጣሱ እንዴ ያላቸው መጣ የጸናችሁበት ነው ይሄ ወንጌል አለ የቆማችሁበት ነው ይሄ ወንጌል የዳናችሁበት ያመለጣችሁበትን ወንጌል አስቡ እንኪያስ ክርስቶስ ከሙታን ካልተነሳ ማገልገላችን ከንቱ ነው መጽሐፍ ቅዱስ እንደሚናገር ክርስቶስ ሞተ በሶስተኛውም ቀን ምን ሆነ ተነሳ
ክርስትናው ባንተ ላይ ሲገለጥ የሚሞት ነገር አንተ ቤት አይኖር ክፉ ምክር ላይ በቆያችሁ ቁጥር እነተኛው መንፈስ ይርቃችኋል የእግዚአብሔር ጸጋ ከእናንተ ይርቃ ኃይል ከእናንተ ይርቃ ክፉ ምክር ላይ ያለው ሞት በእግዚአብሔር ህግ ስትራመዱ የሰይጣንን ህግ ታሸንፋላችሁ የኃጢአትን ህግ ታሸንፋላችሁ ይሄ የለመደው መንፈስ ትገለብጡታላችሁ ቤተ ክርስቲያን እግዚአብሔር ካላጋባት ነገር ጋር እየተጋባችና ቃል ኪዳን ያደረገች ያለችው ዘመን ይሄ ዘመን እግዚአብሔር የማይከብረው ትዳር ቤተ ክርስቲያን ውስጥ ገባ ያሰት ትምርት ትዳር እግዚአብሔር የሌለበት ትዳር ቤተ ክርስቲያን አቅም እንዳይኖራት የጽድቅ ወንጌል እንዳይሰበክ ትውልዱ እውነተኛው ክርስቶስን እንዳያስብ እንደ ልባቸው እንጂ እንደ እግዚአብሔር ልብ የማይናገሩ እኔ በገባይ መንገድ እንዲያደርጋለሁ የእግዚአብሔርን የማይሰሙ የራሳቸውን ብቻ ለመስማት የተዘጋጁ ዛሬ ነግራቸዋል ይህ የእግዚአብሔር ህግ በእናንተ ላይ ሲገለጥ ቀንና ሌሊት ሐሳባችሁን ይቆጣጠራል መንገዳችሁን ይቆጣጠራል ዛሬ በጌታ በኢየሱስም በመንገዳችሁ ላይ የሚበራው የኢየሱስ ብርሃን ይሆናል የሆነ ነገር እያያችሁ ያማራችሁ ነው እየጣሳችሁ ነው ያላችሁት ከእግዚአብሔር ውጪ የሆነውን ነገር እያሻ እየፈለጋችሁ ነው እሱ ይገድላችኋል እውነተኛው ወንጌል በቅድስና ለእግዚአብሔር መለየት ዛሬ እግዚአብሔር ከእናንተ እንዲህ ይፈልጋል ከእኛ እንዲህ ይፈልጋል የቆማችሁበትን የጸናክበትን የዳንክበትን ወንጌሉን እንድታስብ ይፈልጋል የዛን ጊዜ አንተ በወንዝ ዳር እንዳለች ዛፍ ትሆናለህ ቅጠል አይረግፍም ፍሬህም አይጠወልግም ሁል ጊዜ ታፈራለህ የእግዚአብሔር ህግ ቅድስና መቀደስ በቅድስና ውስጥ የእግዚአብሔር ብርሃን ይገለጣል የኮነኔ መንፈስ የሚመጣው በማን ውስጥ ላሉ ነው በክርስቶስ ውስጥ ላሉ ውጭ ላሉ አይደለም እንደፈለጉት በኃጢአት ሰፈር ለሚተኙ የእግዚአብሔርን ወንጌል የግልሙትና ወንጌል ላደረጉ አይደለም በክርስቶስ ውስጥ ላሉ ኮነኔ የለባቸው እግዚአብሔር ልጁ ኢየሱስ ክርስቶስ በሕግ ያልተቻለው በክርስቶስ ሞት ያን የሞትን የኮነኔን መንፈስ በምን ገደለው በሕይወት ሕግ ሕግ የተሰጠሽ እንድትኖሪበት